ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ እንደምሰነበታችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ደግሞ ይሄንን የምታዩትን ቋንጣ በፍርፍር ልንሰራ ነው የመጣሁት ይሄ የጾም ቋንጣ ነው እንዴት ነው የምንሰራው እንደምናደርገው የሚለውን ደግሞ አብረን እናያለን ይሄኛው ደግሞ ከዚህ በፊት የሰራሁት የጾም ጥብስ ነው ይሄንን የጾም ጥብስ ያላያችሁ ካላችሁ ገብታችሁ እንድታዩት ጋብዛለሁኝ ዛሬ ግን የመጣሁት ይሄኛውን ቋንጣ ፍርፍር ልንሰራ ነው እንደዚህ እንደምታዩት ቆንጆ አድርገን አሳምረን እንሰራለን በጣም ቆንጆ ነው ተወዱታላችሁ አሁን ግን ወደ ስራው ስገባ መጀመሪያ ያው ሽንኩርታችንን እናቁላላለን እንደዚህ በጋለ መጥበሻ ላይ ዘይት እናደርጋለን ከዛ የተከተፈ ሽንኩርታችንን እናደርግና ሁሉ ጊዜ ያው ፍርፍርን ስንሰራ እንደምናደርገው ሽንኩርታችንን እናቁላላለን ያው እኔ የምሰራው ፍርፍር የአልጫ ፍርፍር ነው የምንሰራው እዚህ ጋር ጨመርኩት የነጭ ሽንኩርት ፓውደር ጨምሬያለሁ እናንተ ያው ፍርፍር ስትሰሩ ያጣፍጥልኛል ብላችሁ የምትገምቱትን ቅመማ ቅመም ወይም ደግሞ ሁሉ ጊዜ ቤታችሁ ስትሰሩ የምትጨምሩትን የፍርፍር ቅመማ ቅመም መጨመር ትችላላችሁ እኔም እንግዲህ እንደ ቤቴ የምሰራበትን የማሳያችሁ እዚህ ጋር ደግሞ የተፈጨ መካከለኛ የሆኑ ሁለት ቲማቲሞችን ፈጭቼ እንደዚህ ጨምሬበታለሁ ከዛ ቲማቲማችንና ሽንኩርታችን በደንብ ከተቁላላልን በኋላ ደግሞ ቋንጣችንን እንሰራለን ከዛ ፍርፍራችን ይደርሳል ማለት ነውና በጣም ቀላል ነው ምንም ብዙ ጊዜ ማይፈጅም በጣም በፍጥነት ነው የሚደርሰው አሁን ደግሞ እንደምታዩት እርድ ጨምሬያለሁ በጣም ቶሎ ነው የሚደርሰው ምንም ጊዜ የሚፈጅ አይደለም ግን በጣም ቆንጆ የጾም ቋንጣ ወጥ ነው የምንሰራው በጣም አሪፍ ነው እኔ ወድጃለሁ እናንተም እንደምትወዱት ተስፋ አደርጋለሁ አሁን የፍርፍር ቁሌታችን እንደዚህ ቆንጆ ሆኖ እየተቆላላ ነው ከዛ እኔ በመሃል ውሃ ጠብጠብ ያደረኩ ነው የምከልሰው አሁን እንግዲህ ቋንጣችንን ደግሞ በኤር ፍራየር ነው የምንሰራው እዚህ ጋር እንደምታዩት ቀይስር ነው ቋንጣውን የምንሰራው ከቀይስር ነው እንደዚህ የተከተፈ ቀይስር አዘጋጅቻለሁ ታጥቦ የተዘጋጀ ነው ከዛ እንደዚህ በኤር ፍራየር ቃይ አድርገውና ኤር ፍራየር ውስጥ ከ6 እስከ 8 ደቂቃ የሚሆን እናቆየዋለን ከዛ ቆንጆ ሆኖ ቋንጣ ሆኖ ይወጣል ማለት ነው እኔ ኤር ፍራየር ውስጥ ሳስገባ ዘይትም ጫው ምንም አላደርግበትም በቃ የተከተፈውን ቀይስር ነው ወስጄ ያስገባሁት ስለዚህ እሱ እንግዲህ ከ8 ደቂቃ በኋላ ከ6 እስከ 8 ደቂቃ በኋላ ይደርሳል ብያችኋለሁ አሁን እንደዚህ እንደምታዩት ቆንጆ ያው እንግዲህ ምንም ከስጋ የሚለይበት ነገር የለም ሲታይ ራሱ ስጋ የሚመስለውና ቆንጆ ሆኖ ቋንጣችን ደርሷል ማለት ነው የቀይስር ቋንጣችን ደርሷል ስለዚህ አሁን እሱን የተቆላላ ቁሌታችን ላይ ኦሬዲ ተከልሶ ምን ብሎ ያለቀለት ነው ይሄንን ጨምራለን ብዙ ማን አናቆየውን ከጨመርነው በኋላ ኦሬዲ የበሰለም ስለሆነ እንጨምራለን ወዲያው እናፈረፍራለን ማለት ነው አልጫ ያደረኩበት ምክንያት ያው ቀይስር ስለሆነ የራሱን ከለርም ስለሚይዝ ምንም ቋንጣ ብናደርገውም ቀይስር ከለሩን ስለማይለቅ እንደዚህ እንጨምረዋለን ከዛ ትንሽ እናማስለዋለን ያዘጋጀነውን እንጀራ አምጥተን ፍርፍራችንና ፈረፍራለን ማለት ነው እንግዲህ እዚህ ጋር መጀመሪያ ሳታዩት የነበረው ቪዲዮ ውስጥ ያልገባልኝ ፍሬሽ ነጭ ሽንኩርት ጨምሬያለሁ ጫው ጨምሬያለሁ ትንሽ ኮረሪማ ጨምሬያለሁ ስለዚህ አሁን ቀምሼው ዝግጁ ስለሆነ ነው አሁን ያፈረፈርኩት ያለውት ማለት ነው ስለዚህ አሁን እንደዚህ የቆራረጥኩትን እንጀራ እየጨመርኩኝ ቀስ አድርጌ ፍርፍሬ እንዳይቦካ አድርጌ ያፈረፍራለሁ እና በጣም ቆንጆ የሚጣፍጥ የቀይስር ቋንጣ ሰራን የቀይስር ቋንጣ ፍርፍር እየሰራን ነው ማለት ነውና በጣም ቆንጆ ነው እንደምትወዱት ደግሞ ምንም ጥርጥር የለውም እናንተም ከወደዳችሁ ሰርታችሁ እንድትሞክሩት ነው የሚጋብዛችሁ እንግዲህ ለቻናሌ አዲስ ከሆናችሁ
የምሰራውን ከወደዳችሁት ላይክ ሼር ኮሜንት ማድረግ እንዳትረሱ አዲስ ከሆናችሁ ደግሞ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ይጋብዛለሁ ሐሳብ አስተያየት ካላችሁም ቀበላለሁኝ ያላችሁን ሐሳብ ኮሜንት ላይ አስቀምጡልኝ ሌላ እንድሰራላችሁ የምትፈልጉትም ነገር ካለ ኮሜንት ላይ ብታስቀምጡልኝ አይቼ ቪዲዮውን ይዤ እመጣለሁ ማለት ነውና የቀይስር ቋንጣችን እንደምታዩት በጣም ነው የሚያምረው ከለሩ በጣም ቆንጆ ነው እኔ እንግዲህ ከዚህ በላይ እንትን እንዳይፈርስብኝ ስለፈለኩኝ በዚህ መልኩ ተጫዋለሁ ከዛ እንደዚህ ቃሪያዎች ደግሞ ጨምርበታለሁ ከላይ ለከለርም በጣም ቆንጆ ነው እናንተ የፈለጋችሁትን ማጣፈጫ መጨመር ትችላላችሁ የሮዝሜሪ ፓውደርም ጨምሬያለሁ መሃል ላይ ሳቁላላ ቁሌቱን ስለዚህ እንደዚህ ቆንጆ ሽክን ያለች የቋንጣ ፍርፍር የጾም ቋንጣ ፍርፍር ሰርተን ጨርሰናል ማለት ነው ወደ ገበታ ላቀርበውና ደግሞ ቀምሼ ምን እንደሚል ጣዕሙን ነግራችኋለሁ አብራችሁኝ ቆዩ እንግዲህ በመታዩት መልኩ ወደ ገበታ አቀርበዋለሁ በጣም ነው የሚያምረው በጣም ቆንጆ ነው ስለዚህ ልቅመሰውና ደግሞ ጣዕሙን አብረን እናየዋለን እንግዲህ ይህንን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉ ሌሎች ሰዎች ጋር የመድረስ እድሉ ሰፊ ነው ላይክ ያደረጋችሁ እንድትወጡ ጋብዛለሁ ጠይቃለሁ እንግዲህ እንደምታዩት በጣም የሚያምር ቆንጆ የቀይስር ፍርፍራችን ደርሶ እንደዚህ እኔ እየቀመስኩት ነው በጣም ነው የሚጣፍጠው በጣም ቆንጆ ነው ቴስቱ በጣም በጣም ነው የሚጣፍጠው በጣም ቆንጆ ነው እዚህ ጋር ደግሞ ትላንትና የሰራሁትን ትላንት የተለቀቀው ቪዲዮ የሰራሁት ጥብስ ነው እንግዲህ ከሱ ጋር ደግሞ በጣም ቆንጆ ጣዕም አለው አብረን ስንበላው በጣም ቆንጆ ነው እኔ እሱን አንድ ላይ ስለነበረ የሰራሁት የነበረው እንደዚህ ከጎን አድርገን ተመግበናል በጣም ቆንጆ የሚጣፍጥ የኤግ ፕላንት ጥብስን የሰራሁት እሱንም ያላያችሁ ካላችሁ እንግዲህ መጀመሪያ ላይ እንዳሳየዋችሁ ገብታችሁ እንድታዩ ጋብዛለሁ ሊንኩን ከስር ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ የዚህኛው ቪዲዮ ያላያችሁ ካላችሁ እዩት እዚህ ጋር ደግሞ እንደዚህ እንደምታዩት በጣም የሚያምር ቆንጆ የህልበትና በየአይነት ወይም ደግሞ ማህበራዊ ሰራውት ቪዲዮ ማለት እሱንም ሊንኩን አስቀምጥላችኋለሁ ዲስክሪፕሽን ላይ ገብታችሁ እንድታዩት ጋብዛለሁ ለዛሬ ግን ይሄ ነበረኝ ይሄ ነው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ሐሳብ አስተያየት ቀበላለሁ ኮሜንት ላይ አስቀምጡልኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ሰላም ሁኑ ባይ